ማደራጀት እንግዲህ ቀደም ሲል የነበሩ ሴቶች ይታገሉበት የቆየና ዛሬም ቢሆን ዘወር ሲወረድኛ የምንሳተፍና ክብረ ባላችን ቀናችንን የምናስተውስበትና የምናከብረው ቀን ነው። ስለዚህ አሁንም የሴቶች ባል መከበሩ በጣም እጅግ አስፈላጊ ነው ብዬ ነው ማሰብን። ማርችት ባል ማሴ ቢከበር አንደኛ ሴቶችን የሴቶችን አቅም ይፈጥራል። በጤናም በግብርናውም ዘርፍ በትምህርትም በሁሉም ዘርፍ ይሆን የአቅም ይፈጥራል። ወን የሚሰንቃል ብዬ አስባለሁ። ማለትም ብዙ ሴቶችን ታጋይ ሴቶችን በዚህ ባል ስናስታውስ እኛም ወን የሰንቀንበት የምንሄድበት ቀን ይሄ ነው ብዬ አስባለሁ። እና አሁንም ቀጣይ ይሄንን ባል በደመቀ ሁኔታ መቀጠል አለበት መከበር አለበት የሚል ሀሳብ ነው ያለኝ። እኛ ሴቶች ተጠቃሚነታችን ለማረጋገጥ አንደኛ ግንባር ቀደም ሆነን በኢኮኖሚው ተጠቃሚ መሆን አለብን። መንግስት ያወረዳቸውን ስትራቴጂዎችን ግንባር ቀደም ሆነን እኛ ከፈጸምና ካስፈጸምን ሞዴል እንሆናለን፣ ለውጥም ይመጣል። በግብርናውም በጤናውም በትምህርቱም ዘርፍ ቢሆን ለውጥ እናመጣለንና እኛን ሞዴል አድርገን ሌሎችም ሴቶችን ደግሞ ይህን እንዲተገብሩ ብናደርግ የተሻለ ለውጥ ይመጣል ብያለሁ። እንደ መንግስት ግን አሁን ላይ ስናየው ቀደም ከነበሩት አደረጃጀቶችን ከማጠንከር አኳያ አሁን ላይ እየቀነሰ ወደኋላ እየተመለስን የመጣንበት ሁኔታ አለና መንግስት በዚህ ላይ ትኩረት ሰጥቶ የሚመለከተው አጋር አካላት ሁሉ በሴቶች ላይ የተሻለ ስራ መሰራት አለበት ብዬ አስባለሁ። አሁን አደረጃጀቶችን ስናይ በምንመለከትበት ሰዓት ቀደም ሲል ከነበረው አሁን ላይ ወደኋላ የተመለስንበት ስላለ ይህን መንግስት ጠንክሮ ቢሰራና በጋራ ከላይ እስከታች ያለው እኛም ራሳችንን ወደ ኋላ ሳንመልስ ጠንክረን መንግስት የሚወርዳቸውን ፖሊሶችን በመፈጸም ጠንክረን ብንሰራ ለውጥ እናመጣለን። ዛሬው ቀን አጠቃላይ ሴቶች ኢኮኖሚያዊ፣ ማህበራዊ እንዲሁም የሚደርስባቸውን ጎጂ ልማዳዊ ድርጊቶችን በማሰብ በሴቶች ላይ የሚደርስ ጥቃትን በአደረጃጀት እንድንከላከልና ሴቶች አንድ ሁነን ተደራጅተን የሚመጣብንን ችግሮች ለመፍታት ያው ከዚህ በፊት ይደርስባቸው የነበሩ ሴቶቻችንን ከጥቃቱ የደረሰባቸውንም በማሰብ አጠቃላይ ሴቶች ከጎጂ ልማዳዊ ድርጊቶች እንዲርቁ፣ ሴቶች በአደረጃጀታቸው ኢኮኖሚያዊ፣ ማህበራዊና እንዲሁም መብታቸው እንዲጠበቅላቸው ያው በአደረጃጀታቸው እንዲታገሉ ማለት ነው ለማድረግ ነው። ከሴቶች የሚጠበቀው ምንድን ነው? ሴቶች ከወንዶች ምንም ቢሆን የሚያንሱበት ነገር የለም፣ እንችላለን የሚል መንፈስ ወን ይዘው ከተንቀሳቀሱ ማንኛውም ነገር የማይቻል የለም። ምክንያቱም ከዚህ በፊት ያው በአድዋ ጦርነት ራሱ እትዬ ጣይቱ ናት ስንት ነገር ወኔ ስንቅ የሆነች ወንዱን ማለት ነው ለድል ያበቃችን። ስለዚህ ሴቶች ራሳችን ዝቅ አድርገን ወደ ጓዳ ከምንወጣ ይልቅ እንችላለን የሚለውን መንፈስ ዘንድ ተደራጅተን መስራት እንዲሁም አመለካከታችን ከእንትን ካል ከወንዶች ምንም የምናስበት ነገር የለም በሆኔ አንዱ ነን ለመብታችን እንዲታገሉ እና እንድንታገል ለሴቶች የማስተላልፈው መልእክት በመጀመሪያ ምንድን ነው እንችላለን የሚል መንፈስ በውስጣችን መያዝ አለብን። እንችላለን የሚለውን በውስጣችን ከያዝ ማንኛውም ነገር የሚመጣብንም በመደራጀት ከወንዶች በማንኛውም ነገር የምናንስበት ነገር የለም። ስለዚህ ከውስጣችን ችግር እንኳ ቢፈጠርብን ተቋቁመን ለማለፍ እንችላለን የሚለውን ወኔ ይዘን ተደራሽተን አንዱ ለን መሄድ አለብን። ምክንያቱም ከጓዳ መውጣት አለብን። በአደረጃጀት ኢኮኖሚያዊ፣ ማህበራዊና እንዲሁም ሴቶች የሚደርስባቸውን ጥቃት ለመከላከል ተደራሽተው አንድ ሁነው ለመብታቸው መታገል አለባቸው። ማርቼት መከበሩ ያለው ፋይዳ እንዳጠቃላይ ሲወሰድ ሴቶች በሀገረ መንግስት ግንባታው ላይ ያላቸውን ፋይዳ ለማሳየትና በቀጣይም በኢኮኖሚና በማህበራዊ በፖለቲካዊ ዘርፉ ላይ ያላቸውን አስተዋጽኦ አጠናክረው እንዲቀጥሉ ከማድረግ አንጻር ሴቶች በሴቶች ላይ የሚፈጠሩ የመልካም አስተዳደር ችግሮችን በመፍታት ደረጃ ትልቅ ትኩረት ሰጠን መስራት እንዳለብን የጋራ የምክክር መድረክ ሆኖ መቀጠል እንዳለብን ስላስፈለገን ነው። የሴቶች ተሳትፎ በማህበረሰብ ውስጥ ያላቸውን ሚና ከማሳየት አንጻር በተለይ ሴቶች ሴት እናት ናት፣ ሴት እህት ናት፣ ሴት ቤተሰብ ናት፣ ሴት ሀገር ናት። ይህንን መሰረት አድርገን በማህበረሰቡ ዘንድ 50% የማህበረሰብ ክፍል ለኢኮኖሚውም ሆነ ለማህበረሰቡ ትልቅ አስተዋጽኦ በመክፈል ደረጃ ትኩረት ሰጣ የምትሰራ ሴት ናት። በመልካም አስተዳደር ዘርፉም ስንወስድ በተለይ ሴት እናቶች ለልጆቻቸው በተለያዩ የመልካም አስተዳደር ችግሮች ላይ እንዳይሳተፉ በመምከር በማስተካከል ደረጃ ትልቅ ሚና አላቸው። እንደ አጠቃላይ ሲወሰድ ማህበረሰቡ ላይ ከመልካም አስተዳደር አንጻር የሚፈጠሩ ችግሮችን በማስተማርና በተሻለ መንገድም እንዲፈቱ በሰከነ መንፈስ በማየት በኩል ሴቶች ትልቅ ሚና አላቸው። ማህበረሰቡ ዘንድም ያላቸው ተቀባይነት ከፍተኛ ነው። ማስተላልፈው መልእክት በተለይ በዘንድሮ ዓመት
ስድስተኛ አገራዊ ምርጫ አለ። ይህንን አገራዊ ምርጫ ሴቶች አንደኛ በመጀመሪያ በግንባር ቀደም ካርድ ከማውጣት ጀምሮ በመሳተፍ ደረጃ ትልቅ ሚና መኖር አለበት ብዬ አስባለሁ። ሌላውም በመራጭነት በመሳተፍ በአስመራጭነት በታዛቢነት እየተሳተፉ እንዳጠቃላይ በሀገረ መንግስት ግንባታው ላይ ትልቅ ሚና ሊኖራቸው ይገባል የሚል መልእክት አለኝ።